ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የአዲስ ፖሊስ ፕሮግራማችን እነሆ ጀምሯል። ፕሮግራሙና ዜናዎቹን እያስተዋወቅኩ ከእናንተ ጋር ቆይታ የማደርገው ኮንስታብል ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ በቅድሚያ ወደ ዜናዎቹ አልፋለሁ። የፌዴራል ማረሚያ ቤቶች አስተዳደር የሙዚቃና የቲያትር ቡድን ከአባላቶቹ ያሰባሰበውን የተለያዩ አልባሳትና ሌሎች ቁሳቁሶችን ለሶሊያና የአእምሮ ሕሙማን መርጃ ማህበር አበረከተ። ኮንስታብል አምሳሉ መብራቴ ተጨማሪ አለው። ስጦታውን ያበረከቱት ጳጉሜ 5 ቀን 2010 ዓ.ም ነው። የሰው ልጅ በተለያየ አጋጣሚ በጤናው ላይ ያልተጠበቀ የጤና ህውከት ያጋጥመዋል። በመሆኑም በሶሊያም የአእምሮ መርጃ ማዕከል ውስጥ የሚገኙ ወገኖችን ያሉበትን አካባቢና ሁኔታ ለማየት ከሄዱት የማረሚያ ቤቶች የሙዚቃና ቲያትር ቡድን አባላት መካከል ወይዘሮ ህይወት መንግስቱ ሁሉም ሰው የአእምሮ ታማሚዎችን በያሉበት በሚችለው መጠን በመርዳት ማህበራዊ ኃላፊነታችን ልንወጣ ይገባል ብለዋል። ስለዚህ አባሎቻችንን እንደዚህ አይነት ስራ ሊሰራ የሚችል ሰው ካለ በየአካባቢያችሁ እስቲ ፈልጉ የሚል አሳይመንት ሰጠን። አንዱ አባላችን ነው ያገኛቸው። ስለዚህ እኛ ለፈለግ ነው ደግሞ ምሳሌ ይሆናል። ለምን ብዙ አባል የላቸውም፣ ግን ይህንን በጎ ሀሳብ ይዘው ሌሎችን እያስተባበሩ መስራት የቻሉ ወጣቶች ናቸው። ስለዚህ ይህንን ወጣት መደገፍ አለብን በሚል ነው ወደዚህ ለመምጣት የፈለግ ነው። ይህንንም ስራ መስራት ደግሞ ምንም የሚያጠያይቅ ነገር አይደለም። እኔ ለወገኔ እኔ ያለው ማለት የሁላችንም ድርሻ ስለሆነ ሁላችንንም የሚያስደስት ነገር ነው እና ምንም ጥያቄ የለውም ደስታ እንደሚሰጥ። የሶሊያም የአእምሮ ህሙማን መርጃ ማዕከል መስራች ወጣት ሚካያስ ለገሰ ብዙ ወገኖቻችን ከህመማቸው ተፈውሰው ወደ ማህበረሰቡ የተቀላቀሉበትና በሰላም በጤና ኑሯቸውን መስርተው የሚኖሩ እንዳሉ ጠቅሰው ሁሉም ሰው አእምሮ ህሙማንን መጥቶ ምንም ባያደርግም እንኳን የሰው ፍቅር ስለሚያስፈልጋቸው ማዕከሉን መጎብኘትና እነርሱን ማየት ይጠበቅበታል ሲሉ አሳስበዋል። በቂርቆስ ክፍለ ከተማ በማህበረሰብ አቀፍ ፖሊስ አገልግሎት አስተባባሪነት ድጋፍ ለሚያስፈልጋቸው ወገኖች አዲሱን ዓመት አስመልክቶ ድጋፍ መደረጉ ተገለጸ። ዋና ሳጅን ከድር መሐመድ ዘግቦታል። ረዳት ኢንስፔክተር ገብረ ኢየሱስ አለም ሰገድ ተጨማሪውን ያቀርበዋል። ጳጉሜ 3 ቀን 2010 ዓ.ም በክፍለ ከተማ ወረዳ 9 በሚገኘው ብሔራዊ አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት ግቢ ውስጥ በተዘጋጀው ስነ ስርዓት ላይ ለአቅመ ደካሞችና ድጋፍ ለሚያስፈልጋቸው ተማሪዎች ድጋፍ ተደርጓል። በዕለቱ 40 ለሚሆኑ አረጋውያን ለበዓል የሚሆን ዶሮ፣ ዱቄት፣ ዘይትና እንቁላል እንዲሁም ለ226 ድጋፍ ለሚያስፈልጋቸው ህጻናት ተማሪዎች ለ2011 የትምህርት ዘመን የሚያገለግል የትምህርት መርጃ ቁሳቁስ የአዲስ አበባ ኤግዚቢሽን ማዕከልን አስተባብሮ የወረዳ 9 ማህበረሰብ አቀፍ ፖሊስ አገልግሎት ድጋፍ ማድረጉን በወረዳው የቀጠና 1 ጸጥታ ኮሚቴ ሰብሳቢ አቶ ተወልደ በርሄ ገልጸዋል። የደንበል አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ዋና ሳጅን ስላስ ችሎ በበኩላቸው አቅመ ደካማ አረጋውያንና ድጋፍ የሚያስፈልጋቸው ህጻናት ተማሪዎችን መርዳት የሁላችንም ኃላፊነት መሆኑን ከገለጹ በኋላ በቀጣይም ትብብሩ መጠናከር እንዳለበት ተናግረዋል። በተመሳሳይ የለጋሃር አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ዋና ኢንስፔክተር ሰለሞን ብስራት ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት በወረዳ 7 ስር ለሚገኙ 30 አቅመ ደካሞችና ድጋፍ ለሚያስፈልጋቸው 7 ህጻናት ተማሪዎች ለበዓል የሚሆን ቁሳቁስና ለ2011 የትምህርት ዘመን የሚያገለግል የትምህርት መርጃ መሳሪያዎችን የፖሊስ አባላትንና የአካባቢው ማህበረሰብን አስተባብረን ድጋፍ አድርገናል ብለዋል። ድጋፍ የሚያስፈልጋቸው ወገኖችን በጥናት ላይ ተመስርቶ በዘለቄታ የሚረዱበትን ሁኔታ መንግስት እያመቻቸ መሆኑን የወረዳ 7 ሰራተኛና ማህበራዊ ጽህፈት ቤት ኃላፊ ወይዘሮ ንግስት ገብረ እግዚአብሔር ገልጸዋል። በዕለቱ ለድጋፉ አስተዋጽኦ ላበረከቱ ግለሰቦችና ተቋማት እውቅና የተሰጣቸው ሲሆን ድጋፍ የተደረገላቸው ወገኖችም አመስግነዋል። በተመሳሳይ መልኩ በአዲስ ከተማና በልደታ ክፍለ ከተማ ለሚገኙ ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች በዓሉን አስመልክቶ ድጋፍ ተደረገ። ለኮንስታብል ሻምበል ደጉና ለኮንስታብል ደጀኔው ኡልፋታ ዘገባ ኮንስታብል ሻምበል ደጉ ዝርዝሩን ያቀርበዋል። ጳጉሜ 3 ቀን 2010 ዓ.ም በፎይታ አካባቢ ፖሊስ ጣቢያ የወረዳ 4 ቀጠና 6 የማህበረሰብ አቀፍ ፖሊስ አገልግሎት የአካባቢው ነዋሪ በማስተባበር ድጋፍ ለሚያስፈልጋቸው 30 አቅመ ደካሞች የብርድ ልብስና ለ53 ተማሪዎች ደግሞ የትምህርት መርጃ ቁሳቁስ እገዛ አድርጓል። በወረዳ 4 ቀጠና 6 የማህበረሰብ አቀፍ ፖሊስ አገልግሎት ኦፊሰር ሳጅን ጌታቸው ወዳጅ የድጋፉን ሁኔታ በተመለከተ የሚከተለውም ብለዋል። አረጋውያንን ብርድ ልብስ የማስለበስ ስራ ሰርተናል። ይህንን ስራ ስናደርግ
ብዙ ያው ከተለያዩ ድሮች ከተለያዩ ጸጥታ ኮሚቴዎች ጋር በመሆን ገንዘብ በማሰባሰብ እነዚህን ወላጅ አልባ ህጻናት ወደ ትምህርት ገበታቸው ሳይቀሩ ሳይማሩ ከመቅረት ብለን ወደ ትምህርት ገበታቸው ሄደው ትምህርት እንዲካፈሉና አንድ እንደ አንድ ዜጋ ይህንን በማድረጋችን ለኛ ትልቅ ደስታ አለን። ድጋፍ የተደረገላቸው ወገኖች በበኩላቸው ፖሊስ ያካባቢው ኗሪ አስተባብሮ ይህንን በማድረጉ ደስታ እንደተሰማቸው ገልጸዋል። በጣም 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 አመሰግናለሁ። እኛ ሀገርም ጠባቂ ናቸው። እንደገናም ይሄንን እየረዱ ነው። በጣም ነው ስለነሱ ነው የማመሰግነው። ጤና ይስጣቸው፣ ሀገሩን ማማን አለ ያርገው። በጣም ታላቅ ደስታ ነው የተሰማኝ። ለምን አንደኛው የልማት ተናሽነን ለሰፈሩ መድ ስለሆነ እና ልጆችን ስለደገፉ በጣም ታላቅ ደስታ አለኝ። በጣም ነው የማመሰግናቸው። በተያዘ ዜና በልደታ ክፍለ ከተማ የጦር ኃይሎች አካባቢ ፖሊስ ጣቢያ ከወረዳ ሁለት ነዋሪዎች ጋር በመተባበር ድጋፍ ለሚሹ ህጻናት የትምህርት መርጃ ቁሳቁስ ጳጉሜ 1 ቀን 2010 ዓ.ም አበርክቷል። በድጋፉ ላይ የተገኙት የልደታ ክፍለ ከተማ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዥን ኃላፊ ኮማንደር ረስቱ ታመነ ድጋፍ ለሚያስፈልጋቸው ተማሪዎች በችግር ምክንያት ከትምህርት ገበታቸው እንዳይስተጓጎሉ የትምህርት መርጃ ቁሳቁሶችን ህብረተሰቡን በማስተባበር አበርክተናል ብለዋል። በድጋፉ ላይ አስተዋጽኦ ያበረከቱ የአካባቢው ነዋሪዎች በበኩላቸው እንደተናገሩት በፊትም በፖሊስ አባላት አነሳሽነት መሰል የድጋፍ ስራዎች እየተከናወኑ የመጡ መሆናቸውን ጠቅሰው በአሁኑ ጊዜ በሀገሪቱ ደረጃ እየተካሄደ ያለው የበጎ ድጋፍ ስራዎችን አጠናክረው እንደሚቀጥሉ ተናግረዋል። እኔ ለወገኔ ያለኝን ማካፈል በሚል መሪ ቃል የኮተቤ አካባቢ ወጣቶች ድጋፍ ለሚያስፈልጋቸው ወገኖች የተለያዩ ቁሳቁሶችን አበረከቱ። ኮንስታብል ጤናው ፈጠነ ዘግቦታል። ኮንስታብል አምሳሉ መብራቴ ተጨማሪውን ያቀርበዋል። እኔ ለወገኔ ያለኝን በማካፈል እንዲሁም ሰውን ለመርዳት ሰው መሆን ብቻ በቂ ነው በሚል መሪ ቃል የኮተቤ አካባቢ ወጣት ማህበር በአካባቢያቸው ላሉ ድጋፍ ለሚሹ አቅመ ደካማ አረጋውያንና ህጻናት የገንዘብ የአልባሳትና የትምህርት መሳሪያዎች ግምታቸው ከመቶ ሺህ ብር በላይ የሚሆነውን ድጋፍ ያደረጉ ጳጉሜ 4 ቀን 2010 ዓ.ም ነው። የማህበሩ ሰብሳቢ ሚካያስ ብርሃኑ ድጋፍ በአመት አንድ ጊዜ ብቻ የሚከናወን ሳይሆን በየጊዜው በአካባቢው ድጋፍ ለሚያስፈልጋቸው ግለሰቦች ድጋፍ ለማድረግ ማህበሩ በቀጣይነት የሚያከናውነው ስራ መሆኑን ተናግረዋል። በዓልን ጠብቆ ብቻ ሳይሆን ማለት ነው፣ በማንኛውም ሰዓት በአካባቢያችን እየዞርንና በቻልነው አቅም ማለት ነው በአካባቢያችን እየዞርን አቅመ ደካሞች፣ የታመሙ፣ ከአልጋ መውረድ የማይችሉ እነሱን ሁሉንም የሚመለከት ነው እርዳታው ማለት ነው። ጠቅላይ ሚኒስቴራችን የጀመሩንን ይኸው እኔ ለወገኔ በሚል እሱን ይዘን ነው የምንንቀሳቀሰው። ወደፊትም ይቀጥላል፣ ከጎናቸው ነን ብለን ነው የምናስበው። ድጋፍ የተደረገላቸው ግለሰቦችም የአካባቢያቸውን ወጣቶች አዲሱን ዓመት አስመልክቶ ለተደረገላቸው ድጋፍ ከፍተኛ ምስጋናቸውን ገልጸዋል። ወጣቶቹ እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ ደግሞ ለእናንተ ሳይሆን ለትውልዶቹ አስቡ፣ እንደ እናንተም አገር መሪ ይሆናሉ፣ ለጫካ ውስጥ ለሚኖሩ ለእኛም አስቡልን እና እድሜና ጤና ይስጣቸው ነው ብለው ያላየሁትን ነው ያየሁት። አሁን እንደዚህ ያለ አይቼም አላውቅም። ይረዳሉ ምናምን ሲባል በድሮ ጊዜ እኔ ምን አይነት ሰው ነው የሚረዳቸው ምናምን ነበረ። አሁን እግዚአብሔር ይስጥልኝ፣ የአመት አመቱ አውደ አመቱ ያደርስልን፣ ጤናችሁን ይስጣችሁ፣ ከፍ ያለውን እንጀራ ይስጣችሁ። ለአገልግሎት አሰጣጥ በሚመች ሁኔታ እንደገና የተገነባው የሳሎ ጎራ ገላን አካባቢ ፖሊስ ጣቢያ ተመርቆ ስራ ጀመረ። ዘገባው የኮንስታብል ፈለጉሽ አሻግሬ ነው። ተጨማሪው እንደሚከተለው ይቀርባል። በአቃቂ ቃሊቲ ክፍለ ከተማ ሳሎ ጎራ አካባቢ ፖሊስ ጣቢያ 1997 ዓ.ም ጀምሮ ለአገልግሎት አሰጣጥ አመቺ ባልሆነ ቦታ ላይ ለ13 ዓመት ሲሰራ ቆይቷል። በህብረተሰቡና በተለያዩ ተቋማት እገዛ ለተገልጋዩ ህብረተሰብ አገልግሎት ለመስጠት በሚመች ሁኔታ 1080 ካሬ ቦታ ላይ ዘመናዊ ግንባታ በማከናወን ነሐሴ 26 ቀን 2010 ዓ.ም ተመርቋል። በምረቃ ስነ ስርዓቱ ላይ የተለያዩ ጥሪ የተደረገላቸው እንግዶችና የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ሐሰን ነጋሽ ተገኝተዋል። የመክፈቻ ንግግር ያደረጉት ኃላፊው ለጣቢያው ግንባታ አስተዋጽኦ ላደረጉ ተቋማት ምስጋና አቅርበዋል። የጸጥታው ጉዳይ የሁሉም ስለሆነ ተቋማትም ሆኑ ግለሰቦች በዚህ በኩል የተለመደውን ተግባራቸውን አጠናክሮ ሊቀጥሉ ይገባል ብለዋል። የአዲስ አበባ ፖሊስ ኮሚሽን ራሱን በተሻለ ሁኔታ በማደስ ከህብረተሰቡ ጋር በጋራ በመሆን የከተማውን ሰላምና ጸጥታ አስተማማኝ ለማድረግ እየሰራ እንደሆነም ገልጸዋል። የሳለው ጎራ አካባቢ ፖሊስ ጣቢያ ኃላፊ ኮማንደር ሙልጌታ ወዳጆ የምረቃ ስነ ስርዓቱ የተሳካ እንዲሆን አስተዋጽኦ ላደረጉ አካላት ምስጋና አቅርበዋል። ወንጀልን ከመከላከል አንጻርም ህብረተሰቡ ከፍተኛውን ድርሻ ሊወጣ እንደሚገባ ኃላፊው ተናግረዋል።
በኮልፌ ቀራኒዮ ክፍለ ከተማ የማህበረሰብ አቀፍ ፖሊስ አገልግሎትና የአካባቢው የታክሲ ተራ አስከባሪዎች አስተባባሪነት ለተማሪዎች ለ2011 የትምህርት ዘመን የሚያገለግል የትምህርት መርጃ መሳሪያ እገዛ ተደረገ። ለኮንስታብል ጤናው ፈጠነ ዘገባ ኢንስፔክተር ጋሻው በዛ ተስፋዬ ተጨማሪውን ያቀርባል። ጳጉሜ 3 ቀን 2010 ዓ.ም የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ማህበረሰብ አቀፍ ፖሊስ አገልግሎትና በክፍለ ከተማው ያሉ ተራ አስከባሪዎች በጋራ በመተባበር በክፍለ ከተማው ላሉ 15 ተማሪዎች የመማሪያ ቁሳቁሶች ድጋፍ አድርገውላቸዋል። መሰል ድጋፎችን በተመለከተ የክፍለ ከተማው ፖሊስ መምሪያ በየአመቱ ድጋፍ ለሚሹ አካላት ድጋፍ እያደረገ መሆኑን የተናገሩት የክፍለ ከተማው ማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ኮማንደር ሲሳይ ዲሳሳ ድጋፉ በቀጣይም ተጠናክሮ እንደሚቀጥል ከዝግጅት ክፍላችን ጋር በነበራቸው ቆይታ ተናግረዋል። ድጋፉን ለማድረግ የተገኙት ተራ አስከባሪዎችም የተጀመረውን የበጎ አድራጎት ስራ የበለጠ እንዲጠናከር የበኩላቸውን ለማድረግ ዝግጁ መሆናቸውንም ገልጸዋል። የደብተር የቦርሳ እና የስኪብርቶ ድጋፍ ያገኙ የተማሪ ወላጆችም ድጋፉን ላበረከቱላቸው አካላት ምስጋናቸውን አቅርበዋል። የአቃቂ አከባቢ ፖሊስ ጣቢያ ለተማሪዎችና ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች ድጋፍ አደረገ። ኮንስታብል ፈለጉሽ አሻግሬ ዘግቧለች። ኢንስፔክተር ማርቆስ ታደሰ ተጨማሪውን ያቀርባል። ጳጉሜ 4 ቀን 2010 ዓ.ም ተመረተ በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 ወጣቶች ማዕከል በተካሄደው የድጋፍ ስነ ስርዓት ላይ ለ60 ተማሪዎች ደብተርና እስክሪብቶ እንዲሁም ለ30 አረጋውያን በዓሉን ምክንያት በማድረግ የዶሮ፣ የእንቁላል፣ የዘይትና የአልባሳት ድጋፍ ተደርጎላቸዋል። በእለቱ የተገኙት የአቃቂ አካባቢ ፖሊስ ጣቢያ ኃላፊ ኢንስፔክተር ዘውዱ ፋንታ እንደተናገሩት ፖሊስ ከተሰጠው ተልእኮ ባሻገር በማህበራዊ ጉዳዮች ላይ ተሳትፎ በማድረግ ህብረተሰቡን የመደገፍ ተግባር ሲያከናውን የቆየ ቢሆንም በተለይ ሰሞኑን እንደ ሀገር የተጀመረውን የበጎ ተግባር እንቅስቃሴ ለማገዝ ህብረተሰቡን በማስተባበር የበኩሉን አስተዋጽኦ አበርክቷል ብለዋል። የጣቢያው የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ የሆኑት ዋና ሳጅን ደሳሌ ሌንጮ በበኩላቸው ከህብረተሰቡ በተጨማሪ የፖሊስ አባላትም ከኪሳቸው ገንዘብ ማዋጣታቸውን ጠቅሰው በድጋፍ ማስተባበሩ ለተሳተፉት ሁሉ ምስጋናቸውን አቅርበዋል። ድጋፍ ከተደረገላቸው መካከል ከአዲስ ፖሊስ ጋር ቆይታ ያደረጉት ግለሰቦች በሰጡን ማስተያየት ቀድሞ ፖሊስን የምናውቀው በተለይም ወንጀል ሲከላከል መሆኑን አስታውሰው አሁን ግን ከጊዜ ወደ ጊዜ በህብረተሰቡ ማህበራዊ ችግር ላይ ትኩረት በማድረግ በማስተባበር ተጨማሪ አቅም እየሆነ መምጣቱን ገልጸው በችግርም ጊዜ ከህብረተሰቡ ጎን መቆሙ ሊያስመሰግነው ይገባል ብለዋል። ሰብአዊነት ኖሯቸው ይህንንም ራሳቸውንም መስዋዕት አድርገው ገንዘባቸውንም መስዋዕት አድርገው ጊዜያቸውንም መስዋዕት አድርገው ይህንን ፕሮግራም አዘጋጅተው ለተቸገረ ለሚማር ተማሪ ይህንን ማድረጋቸው እኔ በጣም ነው ደስ ያለኝ። በዚሁም እነሱም የእነሱም ድጋፍ አይለየን፣ ህብረትና ትብብር በቃ ሁልጊዜ ተነሳሽነት እንዲኖረን እንዲያበረታቱን ነው። እኔ ለነሱ በእውነት ነው በጣም ደስ ነው ያለኝ። በጣም ደስ ነው ያለኝ። ተደርጎም የማይታወቀው ነው። በእርግጥ እነኚህ ፖሊሶች ይህን አስተባብረው የማድረጋቸው ከባድ ምስጋና ይገባቸዋል። ተመልካቾቻችን፣ ዜናዎቻችን ይህን ይመስሉ ነበር። አሁን የምናልፈው ወደ አንድ ፕሮግራም ነው። የጉለሌ ክፍለ ከተማ የማህበረሰብ አቀፍ ፖሊስ አገልግሎት በክፍለ ከተማው ከሚኖሩ ከተለያዩ የህብረተሰብ ክፍሎችና ስኬት በጥረት ከተባለ የበጎ አድራጎት ማህበር ጋር በጋራ በመሆን ለአረጋውያንና ለህፃናት ድጋፍ አድርጓል። ይህም በተመለከተ ባልደረባችን ኮንስታብል አምሳሉ መብራቴ አንድ መሰናዶ ወደ እናንተ የሚያደርስ ነው የሚሆነው። አብራችሁን ቆዩ። በአሁኑ ሰዓት በሀገር አቀፍ ደረጃ ትኩረት ተሰጥቶ አጀንዳ ከሆኑ ጉዳዮች መካከል አንዱ የመረዳዳት ተግባር ነው። መደጋገፍ ማህበራዊ ህይወታችን ትርጉም እንዲኖረው የሚያደርግና የመተሳሰብን ዋጋ በፍቅር የሚያሳይ አኩሪ ተግባር ከመሆኑም አልፎ ማህበራዊ ኃላፊነትም ጭምር ነው። የኢትዮጵያውያን መገለጫ የሆነው መደጋገፍ ሲወርድ ሲዋረድ የመጣ ተጠናክሮ ሊቀጥል የሚገባ መልካም ስራ ነው። ውድ የፕሮግራማችን ተከታታዮች እንደምን ሰነበታችሁ? በሀገር አቀፍ ደረጃ በስፋት የጀመርነውን የበጎ ተግባር መነሻ ባደረገ እንቅስቃሴ በአዲስ አበባ ከተማ አስተዳደር በጉለሌ ክፍለ ከተማ የመነና የቀጨኔ አካባቢ የማህበረሰብ አቀፍ ፖሊስ አገልግሎት በክፍለ ከተማው ከሚኖሩ የተለያዩ አካላትና ስኬት በጥረት ከተባለ የበጎ አድራጎት ማህበር ጋር በመሆን ለ2011 ዓ ም የዘመን መለወጫ ባህል መዋያ ለአረጋውያን ገንዘብ፣ ዶሮ፣ እንቁላልና ብርድ ልብስ እንዲሁም ለተማሪዎች የትምህርት መሳሪያዎችን ድጋፍ አድርገዋል። ታዲያ ይህ መልካም ተግባር ተጠናክሮ ቀጣይነት ባለው መልኩ
መቀጠል ስላለበት ድጋፍ የተደረገላቸውና የተለያዩ አካላትን ሐሳብ ይዘን ቀርበናል። ተከታተሉን። سنرداددا امرواچن دستان ያገኛል የቀጨኔና የመነን አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት አስተባባሪዎችንና የስኬት በጥረት የበጎ አድራጎት ማህበረሰብ ሳቢ አቶ ዘሪሁን ተስፋይን ወገን ወገኑን ለመርዳት እንዲችል በማስተባበር ረገድ የነበራቸው ሚናና የህብረተሰቡን ተሳትፎ እንዲሁም ያንዳንዳቸው ለምን ይሃል ድጋፍ ፈላጊዎች ስጦታ እንደተበረከተላቸው ጠይቀናቸዋል። ይሄንን ማቴሪያሎችን ያሰባሰብ ነው ዋናው ሰውን ለመርዳት ርቀም አይደለብንም ከራሳችን እንጀምር ከአከባቢ ማህበረሰብ እንጀምር በሚለው በወረዳችን በሁለቱም ወረዳ በመነን ፖሊስ ጣቢያ ስር ያሉትን ግለሰቦች ድርጅቶች እንደዚሁም የተላዩትን አደረጃጀቶችን ይሄንን በጎ አድራጎት እንዲያድርጉ አድርገ ጠይቀናቸው እነሱም በራ ፍቃደኝነት ይሄ የናንተ ብቻ ማረልም እኛ መሳተፍ አለብን በሚል ስም ተነስተ አሁን እንደምታዩ ለአረጋኖች ወደ 11 ብርድ ልብስ እንደዚሁም 35 የሚሆኑት ዶሮ ከያንዳንዳቸው ከ5 እንቁላል ጋር ለመርዳት ከራሱ ከማህበረሰቡ ነው ያሰባሰብ ነው። እንደዚሁም ተማሪዎችም ከመርዳት አኳያ ወደ 80 የሚጠጋ ደርዘን ደብተሮችን ሰብስበናል። ይሄንን ደግሞ በየደረጃው ስናስቀምጠው ከ120 ያነሰ ተማሪዎችን በደብተር ደረጃ ለመርዳት ያበቃንበት ሁኔታዎች ያሉ ነው ያለ። እንደዚሁም ወደ 400 የሚሆን ስክሪፕቶ እርሳስ የተለያዩ ማቴሪያሎችን በማቴሪያል እንደዚሁም ደግሞ አንዳንዶቹ ደግሞ እኔ በማቴሪያል ማቅረብ ያልችልም ይሄንን ወስዳችሁ በዚህ ገንዘብ ደግሞ ይሄንን ግዙ በማለት ከኛ ጋር ወንን በመሆን ኮሚቴዎችም የጸጥታ ኮሚቴዎች በየቀጠና ያሉት አደረጃጀቶችም ከኛ ጋር በመሆን ይሄንን አሰባስበን ዛሬ ለነዚህ ማበረሰብ ይሄንን በጎ አድራጎት እንድናደርግ ጉሊ ሚና ነው የተጫወቱት። ቁሳቁሶቹን በ2011 ከፖሊስ ጋር በመቀናጀት ለ2011 የተማሪዎች ደፍተር ድጋፍ አድርገናል። ብዛቱም 150 ተማሪዎች ናቸው። ቢያንስ 1800 ደፍተር ተዘጋጅቷል። እሱንም ያው ያሰባሰብነው ከግለሰብ ባለሀብቶች ነው። በህጋዊ በደረሰኝ መንገድ የሚሰበሰብ ነገር ነው። ከዛ ውጪም ደግሞ በየወሩ ያው አረጋውያን ምረዳቸው አሉ። 41 አረጋውያን አሉ። እነዚህን በየወሩ አረጋውያን በተለያዩ መንገድ ከ25000 ብር በላይ በመደብ የእርዳታ ፕሮግራም አለን ሳይቋረጥ እሱንም አካተን ጭምር ነው የምንሰራው ማለት ነው። ያው እንደ ቀጠኔ ፖሊስ ጣቢያ ያው 114 የሚሆኑ ህጻናት ተማሪዎች ለእያንዳንዳቸው ደብተር ለ2011 አመት ደብተር የሚሆን ለትምህርት የሚሆናቸውን ደብተር አንዳንድ ደርዘን ደብተርና እስክሪብቶ ለ60 የሚሆኑ አረጋውያን 3300 ብር ለበዓል የተዘጋጀውን ይሄም ከማህበረሰቡ የተሰበሰበ እና ለበዓሉ ተብሎ ታስቦ የተሰጠ ይሆናል እና በዛውም የስኬት በጥረት ማህበር እንደ ድርጅት የግል ድርጅት ነው። እነዚህም እኛ ያላየናቸው በቀጠና ላይ እኛ ግብተን ያላየናቸውን አረጋውያን እና ህፃናትን በመመልመል በዛሬው ዕለት ለህፃናት የሚሆን እንደዛውም በግላቸው ራሳቸው የድርጅቱ ሰራተኞች በራሳቸው ሀብት አሰባስቦ ለህፃናቱ ለትምህርት የሚሆን ደብተር የተሰጠበት ሁኔታ ነው ያለው ማለት። ድጋፍ የተደረገላቸው አረጋውያን መደጋገፍ የሀገራችን መለያ የጨዋ ህዝብ መለኪያ መሆኑን ጠቅሰው ድጋፍ ለወገኖቻችን ብለው የረዱንን በኢትዮጵያ ህዝብ ስም እናመሰግናለን ሲሉ በጎነት ይብዛ በማለት ተናግረዋል። እኔ በኩሌ ደስ ብሎኛል። እኔም ትንሽ ጤንነት ስለሌለኝ ልጄስ ክብርቶና ሁሉ ነገር ስለደረሰው እኔ ድርጅቱን አመሰግናለሁ። ደስታ ነው የተሰማኝ። ለምን እኔ ከዚህ በፊት ብዙ ችግሮች ስለገጠሙኝ ለልጄ ዩኒፎርም እንኳን አጥቼ በጣም ተቸግሬ ነበር። አሮጌ ዩኒፎርም ገዝቼ እያለበስኳት ጊዜ ነበር፣ 120 ብር ገዝቼ ማለት ነው። ስለዚህ ያንን ቀን አረሳም። አሁን ግን እግዚአብሔር ይመስገን ያው እስክሪብቶና ደብተር እንኳን እንደለባቸው ማግኘት ችለዋል ልጆቼ ማለት ነው። በጣም ደስ ብሎኛል። ለአዲሱ አመት በሰላም በብልጽግና ያቆይልን። እኛ ለእኛ ስላሰባችሁ ደስ ብሏቸው እንዲውል ብላችሁ ወጥታችሁ ወርደው ለእኛ እንደሰጡን በጣም ነው የምናመሰግን። አመት ያድርስልን። ወልደውም የወለዱትም ይደጉላቸው፣ ያልወለደም ሁለት ዳር ያዝ። አመት ያድርስልን። ሰው መርዳት ለራስም ለእግዚአብሔርም በጣም የሚያስደስት ነገር ነው። ፈጣሪም ሰው እርዱኝ ረዳችኋለሁ ብሏል።
ፉዱን ሲሰጥ እሱም ይሰጣቸዋል። መረዳዳት ማህበራዊ ግዴታ መሆኑን በጉለሌ ክፍለ ከተማ የሚኖር አቅመ ደካሞችን ለመርዳት በአይኔ ማየት በመፈለጌ የሚረዱ ወገኖችን ለማየት ድጋፍ ቦታው ላይ ተገኝቻለሁ ያሉት አቶ አብርሃሙ የሚከተለውን ተናግረዋል። እኔ አሁን ዛሬ ማየት የፈለኩበት ምክንያት ሂደቱ ምን ይመስላል? ከአንደበት ያለፈ ቃላቶች ያለፈ ወደ ተግባር ሲሄድ ሰው ሁሉም ሰው መጎብኘት አለበት። አጋጣሚውን ስራውን ትቶ ጊዜውን መስዋዕት አድርጎ ቢያንስ ቢያንስ ያለውን እንቅስቃሴ ማየት ያስፈልጋል። በዚህ አጋጣሚ ደግሞ ሌሎች ደግሞ ያልሰራነውን ሰርተናል የሚሉ ሰዎችም ስላሉ ያንን ወደኋላ እንዳይሉ አይተው በአይናቸው ቢያዩ ለመርዳት ይነሳሳሉ። እኔ በግሌ ለምሳሌ ከዚህ በፊት አንዳንድ እንረዳለን ምናምን ያሉ ገንዘብ ይወስዱ ነበረ። ያንን ስሜት ስለነበረኝ ወደኋላ እምልበት ጊዜዎች ነበሩ። አሁን ግን እስቲ በአይኔ ማየት አለብኝ ብዬ ዛሬ ልጆቹን ማይቻቸዋለሁ፣ አረጋዊኖቹን ማይቻቸዋለሁ። ስለዚህ ከዚህ የበለጠ ማየት ስለሌለ ሰው ማየት አለበት። ሲያይ ደግሞ የአቅሙን መርዳት አለበት። ማንኛውም ሰው በሚችለው መጠን አረጋውያንንና የወደፊት ሀገር ተረካቢ ድጋፍ ለሚሹ ህጻናትን ሁሉም በያለበት መርዳት እንደሚገባው ለቃለ መጠይቅ የተባበሩን እንግዶቻችን የሚከተለው ተናግረዋል። የምናደርገው የበጎ አድራጎት ስራው በዚህ በክረምት ወቅት ብቻ የሚቆም ሳይሆን አካባቢው ላይ ያሉት ማህበረሰቦች በየጊዜው ችግራቸው እየተለየ እኛም ካሉት ከተለያዩ አጋሮቻችን ጋር ከወረዳው መስተዳደር ጀምሮ ያደራጀናቸው አደረጃጀቶች አሉ። በየሴክተር ያሉትና ግለሰቦችም ማህበረሰቡንም ይዘን በጋራ ሆነን ሰዎችን መርዳት መቻል አለብን። እንደ ፖሊስ መስራት አለባቸው፣ መታገል አለባቸው። አዎ፣ ጤናና እድሜ ይስጣቸው፣ ሀገራችንም ሰላም ያርግልን፣ እድሜና ጤና ይስጣቸው። የሰው ልጅ አቅሙ እስከፈቀደ ድረስ ያለው ለሌለው መርዳት እንደ ባህል አድርገን ብንይዘው፣ ምክንያቱም ሁላችንም ይህንን ህይወት ይህንን ችግር ነገ የምናልፈው ስለሆነ ነገ ደግሞ እነዚህ ልጆች ነገ የአገር መሪ የሚሆኑ ናቸው፣ ተመራማሪ የሚሆኑ ናቸው፣ ኢትዮጵያን የሚያሰኙ ልጆች ናቸው። ሳይማሩ ግን በሰው የሚረዳቸው ጠፍቶ ባለመማራቸው ቢያንስ መሀል ላይ ቢቀሩ ነገ የምናስበው ስኬት የምናስበው ህልም ሆኖ ይቀራል ማለት ነው። ስለዚህ አቅማችን በፈቀደ መጠን እያንዳንዳችን መቼም ሁሉም ሰው ከሰራ ያገኛል። ከሰራ ደግሞ የተወሰነ ፐርሰንት መርዳት ወይም ደግሞ በፐርሰንት 1% መርዳት ራሱ ቀላል አይደለም። ህብረተሰቡ ጋር የመስጠትን ባህልን ማዳበርና እንደ የተለያዩ ግንዛቤና እንዲሁም አሳይቶ ማሰጠት ይቻላል የሚል አስተሳሰብ ነው ያለን። ስኬት በጥረት እስካሁንም እየተጓዝን ያለ ነው። ከቅርባችን ነው ከቅርባችን እንዲሁ ያው በእውቀትም በተለያዩ መንገዶች ሼር የሚያደርጉን ባለሀብቶች አሉ፣ እንዲሁም ፖሊስ ኮሚኒቲ አለ፣ እንዲሁም የወረዳው አመራሮችም ብዙ ነገሮችም የምንደጋገፍበት አግባብ ስላለ ከሩቁም አልሄድንም። በዛው አጋጣሚ ነው ይህንን የማሰባሰብ ስራ እየሰራን ያለ ነው። ባት ትውልዶች አሉ፣ ህጻኖች አሉ፣ እንዲሁም ይችን ሀገር ደግሞ ያቆዩን አረጋውያን አሉ። እኛ ጋር 41 አረጋውያን እነሱን በጊዜያቸው ብዙ አገልግለዋል። የሀገር ተረካቢ መሆናችንን ለማሳየት የምናደርገው እንቅስቃሴ ነው። በዚሁ አጋጣሚ ሁሉም ብንተባበር። በጎ አድራጎት ስራ ሲሰራ ሰዎች እንዲደሰቱ ምናምን አይደለም መሰራት ያለበት። የሚሰራው ማህበረሰብ አቀፍ ፖሊስ አገልግሎት ሀብት ማሰባሰብ ስራ ላይም ሲገባ ሰዎችን ለማስተማር ስል ነው ይሄን ስራ እየሰራ ያለው። ወጣቱን ለማስተማር ስል ነው። ሁሉም ሰው የኔነት ስሜት ኑሮት ህጻናት በደብተር እጦት ትምህርት ቤት ሳይገቡ እንዳይቀሩ፣ አረጋውያን እንደዛ በዓላት ሲመጡ ሌሎች በጎረቤቶቻቸው በዓል ሲያከብሩ እነዚህ ሳያከብሩ እንዳይቀሩ በእኛ በማህበረሰብ አቀፍ ፖሊስ አገልግሎት ህዝቡን በማደራጀት በየቤቱ ያላቸውን በመተባበር በዓሉን አብሮ ከኛ ጋር እንዲያሳልፉ፣ ህጻናቱ ደግሞ እንደ ማንኛውም ዜጋ መማር ስላለባቸው በደብተር ምክንያት ትምህርታቸውን እንዳያቋርጡ ነው ይሄ ስራ እየተደረገ ያለው የበጎ አድራጎት ስራ። ይሄ ስራ ደግሞ በህልና የሚሰራ ስራ ነው። ማህበረሰቡ ደግሞ መረዳትም ያለበት ሰዎች ያለውን ነገር መስጠትን ብቻ አይደለም ማሰብ ያለበት። ሁሉም ሰው በህልናው ማድረግ የሚጠበቅበት የኔነት ስሜት ኑሮት
እኔ ቢሆንስ ልጄ ቢሆንስ ወይ ቤተሰቤ ቢሆንስ እናቴ ብትሆንስ የሚለውን ነገር ሁሉም ሰው መረዳት መቻል አለበት። ባለው አቅም በአገሪቱ ኢኮኖሚ ደረጃ ሁሉም ሰው በዓሉን እንደ ራሱ አቅም ማክበር መቻል አለበት። ውድ የፕሮግራማችን ተከታታዮች፣ የኢትዮጵያውያን ባህላችን በማሳደግና በማስቀጠል ድጋፍ ለሚያስፈልጋቸው ዜጎች በምንኖርበት አካባቢ በምንችለው መጠን በመረዳዳት ምድራዊ ቆይታችን ማሳመር ይጠበቅብናል የዝግጅት ክፍላችን መልእክት ነው። በሌላ ዝግጅት እስከምንገናኝ ቸር ሰንብቱ። ሰላም። ተመልካቾቻችን፣ ከፕሮግራሙ በርካታ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። መረዳዳትና መደጋገፍ ባህላችንና መገለጫችን ከመሆኑ አንጻር ይህ በአገር ደረጃ የተጀመረው በጎ ተግባር ተጠናክሮ ሊቀጥል ይገባል እያል የዛሬውን ፕሮግራማችን ይህን በመሰለ መልኩ አጠናቀናል። ፕሮግራሙና ዜናዎቹን እያስተዋወቅ ከእናንተ ጋር ቆይታ ሳድርግ የነበርኩት ኮንስታብል ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እያመሰገንኩኝ በቀጣይ በሌላ ዝግጅት እስክንገናኝ መልካም ጊዜ።